እኔ በጣም አድንቄያችኋለሁ። እንዴት ያን ተራራ ንዳችሁ የሰራችሁ ገንዘብ አዋጣችሁ? ቅድም ሪፖርት አቶ ወርቁ ያቀረበው ተወላጆች የመንግስት ሰራተኞች፣ አዚህ ቀበሌ ላይ ያላችሁ የመንግስት ሰራተኞች የተሳተፋችሁ፣ አዚህ በፊት አመራር የነበሩ ሳይቀባኛ ጋራ ዛሬ መጣው ደስ ብሏችሁ ማለት ነው። እንደዚህ አይነት ህዝብ የት ይገኛል? ሰርቶ የጎደለውን ሙላልኝ ሚል ማለት ነው። የጎደለውን መሙላት አለብን። በመንገዱ ጉዳይ የጎደለውን መሙላት መቻል አለብን። 1.4 ሚሊዮን ብር አወጣችኋል እኮ ይህ በጣም ብዙ ሀብት እኮ ያወጣችሁ። ስለዚህ አሁን ዘንድሮ ይህንን መንገድ እያስመረቅን ነው። እያስመረቅን እያለን ቀሪ ስራዎችን ነገ እንጀምራለን ማለት ሊከብደኝ ይችላል። አልማ ግን አንደኛ እናንተ በምሰበስቡት ገንዘብ እራሳችሁ ማርም ታዋጣላችሁ። አልማም አለ በዛ አካባቢ ደግሞ አልማ ከመንገዷ ውጭ ብዙ ስራ ሰርተን ገና ጀምረናን ብዬ አላስብም። ደንሳባታ ላይ ነው ብዙ የሰራን። ደንሳባታ የእናንተ ነው ብዬ አስቤ ማለት ነው ትምህርት ቤቱ ላይ። ስለዚህ በስፋት ያሉትን ከድንጅ ድልድይ ውጭ ያለውንም እናንተ ጋር ሁነን መስራት መቻል አለብን።